ውድ የህይወት ቲቪ ተከታታዮች እንኳን ለ2017 ዓመተ ምህረት አዲስ አመት አደረሳችሁ። እንግዲህ አሁን ምን እንገኘው በኢትዮጵያ ቃለ ህይወት ቤተክርስቲያን ዋናው ጽፈት ቤት የዲቮሽን አዳራሽ ነው። የሽኝት ስነ ስርዓቱና አጠቃላይ ደግሞ የሰራተኞች ህብረት በእንዲህ አይነት መልኩ ቀጥሏል። ዳኛ ፊት የሚከደው ስህተት በሰራ ነው አይደለ? እሱ ብቻ አይደለም መልካምን የሰራውንም መልካም ዘርቷል ብሎ የሚፈርድ አምላካችን እንደዛ ነው። ዳኝነት አለው። እኮስ ምን ተዳዬ ንዋየ ትሩፋት፣ ይህ ሁሉ ጋጋታ፣ ይህ ሁሉ ቱማታ፣ አገሬ በሰማይ እርስቴ በአርያም የሚያኖረኝ ጌታ። እነዚህ ሁሉ ዛሬ በክብር የምንሸኛቸው ፍቅራችንን ገልጸን አብረናቸው እንደሆንን እኛ ጋር በነበሩ ጊዜ እነሱ ላይ ያየነው መልካም ነገር ሁሉ ነግረን በእኔና በሞት መካከል ጌታ ጣልቃ ገባ። ዳንኩ፣ ተረፍኩ፣ ዛሬ ቆሜ ጌታን ለማገልገል በቃው።